አዲሱን የጸጥታ መዋቅር በመቀበል ህብረተሰቡን ለማገልገል ዝግጁ መሆናቸውን የቀድሞ የአማራ ክልል ልዩ ኃይል አባላት ተናገሩ። አባላቱ በአዲሱ የጸጥታ መዋቅር ስልጠና ለመውሰድ አማራ ክልል ፖሊስ ኮሌጅ ገብተዋል። ኮሌጁ ሰልጣኞችን ብቁ ለማድረግ አስፈላጊውን ቅድመ ዝግጅት ማድረጉን አስታውቋል። ተጨማሪውን ከቤተልሔም ተስፋዬ እንከታተል። መንግስት የሀገሪቱን የጸጥታ ሁኔታ በተቀናጀና ወጥ በሆነ መልኩ ለማስተዳደር ይፋ ያደረገውን አዲስ መዋቅር በመቀበል ስልጠና ለመውሰድ ከክልሉ የተውጣጡ የቀድሞ የአማራ ክልል የልዩ ኃይል አባላት በደብረ ማርቆስ ፖሊስ ኮሌጅ ገብተዋል። አሚኮ ያነጋገራቸው አባላት አዲሱን መዋቅር በመቀበል የአድማ መከላከል ስልጠናውን ለመውሰድ መዘጋጀታቸው የክልሉን ህዝብ ሰላምና ጸጥታ ለማረጋጋት እንደሚያግዛቸው ገልጸው ከማህበረሰቡ ጋር መናበብ እንደሚገባ ማስተዋቋል። ምክትል ኢንስፔክተር ወረደ ድረስ ባላሉ ከሶስተኛ ነበልባል ክፍለ ጦር እኛ አድማ መከላከል ብለን سنመርጠው ያው አመነንበት ነው። በሙያ ዘርፍ ያው የተለያየ እንት ይኖራል። ያንን ግን ሀዚ ገብተን በታድሶ መልክ ተደራጅተን ኮርሱን ኮወሰርነ ትልቅ የተጣለበትን ሐላፍነት ለመወጣት ትልቅ ገዛ ይኖራል እና ያንን ደግሞ በብቃትና በወኔ ለመወጣት ሀገራዊ ተልኳችንን ለመቀበል እዚህ ድረስ የመጣ ነው ማለት ነው። ከትል ሳጅን ቃል ኪዳን ተስፈበላሎ ከጋሻ ክፍለ ጦር የነበርኩት በሰሜን ጎንደር ወደ ተባልነው ዋህዶ ተቀላቅለና በጣም ደስተኛ ነን። ከዚህ ስልጣና በኋላ ያው ህብረተሰቡን ማገራችንን በተስፋ እንጠብቃለን። ደዳሳጅን ፋሲካው ሙልቀን ባላለሁኝ የመጣሁት ከባህር ዳር ነው። ክፍለ ጦር ነበልባል ነው የነበርኩት። አድማ ብተናውን መርጭ ገብቻለሁ። አሁን ከዚህ ከደብረ ማርቆስ ማሰልጠኛ እንደወጣነ ከማህበረሰቡ ጋር የግድ ተግባብተን መስራትና አንድ ሆነን መስራት ይኖርብናል ብዬ አስባለሁ። ሰልጣኞቹን የተቀበለው የአማራ ክልል ፖሊስ ኮሌጅ በሁለት ዘርፎች ማለትም በአርማ መከላከልና የመደበኛ ፖሊስ ስልጠናን እንደሚሰጥ የገለጹት የአማራ ክልል ፖሊስ ኮሌጅ ዋና ዳይሬክተር ተወካይ ረዳት ኮሚሽነር አበበ ደልል ኮሌጁ ሰልጣኞችን ለማስተናገድ የተለያዩ ቅድመ ዝግጅት ስራዎች ማከናወኑንም ተናግሯል። ኮሌጃችን የሚቀበለው ሁለት የስልጠና ፕሮግራሞችን ነው። አንደኛው የአድማ መከላከል የስልጠና ፕሮግራምና የመደበኛ ፖሊስ ወይም የኮሚኒቲ ፖሊሲንግ የስልጠና ፕሮግራም ነው የምንሰጠውና አንዱ በዚህ ደብረ ማርቆስ ዋናው ኮሌጃችንና በዳንግላ ጥሩ ብርሃን በሚገኘው የመሰረታዊ ፖሊስ ማሰልጠኛ ደግሞ በርካታ ወደ መደበኛ ፖሊስ የሚቀላቀሉ የፖሊስ አባላትን ተቀብለን ስልጠና ለመስጠት በዝግጅት ላይ እንገኛለን። እንደ ኮሌጅ በሁለቱም የስልጠና ቦታዎች ላይ ስልጠናው በተሳካ ሁኔታ እንዲጠናቀቅ ለማድረግ አስፈላጊውን ግብዓቶችን በማሟላት ላይ እንገኛለን። ሰልጣኞች ከስልጠና በፊትም ቢሆን የክልሉን ህዝብ ነው ሲያገለግሉ የቆዩት ያሉት ረዳት ኮሚሽነሩ ስልጠናው የክልሉን ህዝብ ይበልጥ ተጠቃሚ የሚያደርግ ነው ብለዋል። ልዩ ኃይላችን እስከዛሬም ሲያገለግል የነበረው የአማራ ህዝብ ነው ሀገራችን ኢትዮጵያ ነው። ይህንን የበለጠ አጠናክሮ የሚቀጥልበትን አሰራር ምንፈጥረው ቀደም ሲል የነበረው ምናልባትም የተልኮ ሁኔታ ነው። ልክ የፖሊስ ተልኮች የተለያዩ ናቸው። ከዛ ውስጥ አንዱን ተልኮ ነው። በተለይም ህግን የማስከበር ተግባርን የተደራጁ ወንጀሎችን በመከላከል ረገድ ብቻ የነበረውን አሰራር አሁን ወደ ምን ቀይሯለን? ወደ ተሟላ የፖሊስ አገልግሎት እንዲሰጥ ነው የምናደርገው። ስለዚህ ይሄ ልዩ ኃይላችን ቀደም ሲልም የልዩ ኃይል ፖሊሳችን ነው። አሁን ደግሞ ሲመጣ የበለጠ ቀደም ሲል የነበረው ዕውቀት ላይ ተጨማሪ የፖሊስ ሳይንስ ትምህርቶችን እንዲወስድ ነው የሚደረገው። ከአማራ ክልል የተለያየ አካባቢ የተውጣጡ ሰልጣኞች በደብረ ማርቆስ ከተማ ለ40 ቀናት ስልጠናቸውን እንደሚወስዱ ከኮሌጁ የተገኘው መረጃ ያመለክታል።